يا أروميا كل المنجست يا بارتينا يا منجس سراوت يا تكنا ونبت يا روب أمد سرافس أسم جم جم مدرك بأدم أم كي جمرة زاري بجمرو يا فس أسم جم جم لا يمك فتشان كجريد رجوت يا كللو رئيس مستدار شمالس أبديسا زاري بتجمرو جم جم أخلت شي أسراس دستام تمرت عند بارتينا منجست يا تك أدو سراوت من يأكل تكبار يكون علي ميلون بصفات نعلم بلوال أيزوم كروتشو من يأكل ببزات بترات نبفتنت تكنا ونوالي ميلو የሚታይ በትን ዶንም ተናግሯል መድረኩን የተከታተለች የምትገኘው አዳነች አበበ ተጨማሪ መረጃዎችን ልታደርሰን በቀጥታ የስልክ መስመራችን ላይ ትገኛለች አዳነች እንደምን አረፈድሽ እስከ የቀረቡ ሪፖርቶች ምን ይመስላሉ ምን ግብረ መልስስ ተሰጥቷቸዋል የሚለውን አድርሽን አመሰግናለሁ ለይኩን ዛሬ ላይ የኦሮሚያ ክልል መንግስት የሶስት ራስን የሮብ አመት የምንለውን አፈጻጸም ግምገማ በአዳማ ያካሄደ ነው የሚገኘው በመድረኩ ላይ የክልሉ ርዕሰ መስተዳድር አቶ ሽመልስ አብዲሳ እንዲሁም ደግሞ የብልጽግና ፓርቲ የሉ ጫፍ ታራፊ ሰማቱ ከፍተኛ የመንግስት የስራ ኃላፊዎች የተገኙበት ግምገማ ነው የተካሄደ የሚገኘው ይህ ግምገማ እንደ ፓርቲ የተሰሩ ስራዎችና እንዲሁም ደግሞ በመንግስት በተለያዩ ተቋማት ውስጥ የተሰሩ ስራዎችን የሚገመገምበት እንደሆነ ይታወቃል በጥዋት በነበረው መርሃ ግብር ላይ እንደ ፓርቲ የተሰሩ ስራዎች ሪፖርት ነበር የቀረበው ለመገምገሚያው መነሻ እንዲሆን በማሰብ ማለት ነው እንደ ፓርቲ የተሰሩ ስራዎች በተለይ ደግሞ አባላትን ማብዛት እንዲሁም ቁርጠኝነት ያለውና በትክክል ሊሰራ የሚችል አመራር ማፍራት ጋር ተያይዞ የተሰሩ ስራዎች የተዳሰሰበት ነው በጥሩ ጎኑ የተነሱ ናቸው በስኩታይ እንዳለም ተነስቷል ከዛ በመቀጠል እንግዲህ ስራ ሰጣን የተሰሩ በተለያዩ ተቋማት ውስጥ የተሰሩ ስራዎች ምን ደረጃ ላይ ይገኛሉ ባለፉት ሶስት ወራት ምን አይነት ጥንካሬዎች አላቸው ወደ 2016 ተባ የተሰሩ ስራ እየታቀዱ ስራዎች ምን ያህል በሶስት ወር ውስጥ ተግባራዊ ሆነዋል የሚለውን የሚዳስስ ነበር ከዛሚነት የምናነሳው እንግዲህ የትኩረት የሚሰጡ የህብረተሰብ ስራዎች እንደሆነ እናውቃለን በግብርናው በተለይም ደግሞ በመስኖ ደግሞ የተለያዩ ምርቶችን እንዲሁም ደግሞ የሚቀርቡ ምርቶችን የማሳደግ ሂደትን የተነሳበት ነው በነገራችን ላይ እነዚህ ልዩ ትኩረት የሚያስፈልጋቸው እንደሆነም ነው የተሰለግም በበጋ እንደም የትኩረት የሚያስፈልግ ውጤት ሊመጣበት ነው ይህን ማስጠል ያስፈልጋል የሚል ተነስቷል ከዛ ውጪ የሩዝ የማሾና እንዲሁም ደግሞ ሌሎች የቀባት ህሎች የምንላቸው ከሩዝ ውጪ ያለው ማለት ነው እንደሱ ላይ ትኩረት መደረግ ይኖርበታል ሰሊጥን ጨምሮ ማለት ነው ጅምሮች አሉ እነዚህ መጠናከር ይኖርባቸዋል የሚል ነው የተነሳው በግብርናው ረገድ እንግዲህ የግብአት አቅርቦት በብዛትና በሚያስፈልገው ሰዓት ላይ ማሰራጨት ላይ ክፍተቶች እንዳሉም ነው የተነሳው በሌላ መልኩ በጤና አገልግሎት ከተመረከተ እንግዲህ በክልሉ የኮሌራ ወረርሽኝ በተመለከተ በከፍተኛ ትኩረት እየተሰራ ያለና ለመቆጣጠር የተደረገው ጥረቶች ታይቷል እንግዲህ በተለያዩ ዞኖች በስፋት በብዙ መታየቱ ነው በሪፖርት ህክምና እንዲያገኝ ነው የተደረገበት ሂደት እንዳለ ተገልጿል ከዛ ውጭ የወባ ወረርሽኝ አሁን ላይ የተለያዩ አካባቢዎች እየታያል አዳነች በቀጥታ መስመራችን ላይ ያለን ግንኙነት እየተቆራረጠ ነው አመሰግናለሁ።